ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና ተዋህዶን ይዤላችሁ ቀርብ ያለው ከዜናዎቹ ጋር ስምረት ትእዛዙ ነኝ። አብራችሁን ቆዩ። ማህበረ ቅዱሳን በሰሜኑ የሀገራችን ክፍል የተፈናቀሉ ወገኖችን ለመርዳት የማህበራዊ ድጋፍ ጥሪ አቀረበ። በአሁኑ ወቅት ያለውን ጦርነት ተከትሎ ብዙ ምዕመናን ለበርካታ ችግሮች መጋለጣቸውን የማህበሩ የአስቸኳይ ጊዜ እርዳታ ኮሚቴ አስታውቋል። አየለ ስራኒ ከማህበሩ የአስቸኳይ ጊዜ እርዳታ ኮሚቴ ጸሐፊ ጋር ቆይታ አድርጓል። ማህበረ ቅዱሳን በተለያዩ ምክንያት ጥቃት ለደረሰባቸው ወገኖች ማህበራዊ ድጋፍ እያደረገ እንደሚገኝ ይታወቃል። እንደ ማህበሩ የአስቸኳይ ጊዜ እርዳታ መረጃ ከጥቅምት 2012 ዓ.ም ጀምሮ በተለያዩ የሀገራችን ክፍል ለሚገኙ ተፈናቃዮች ድጋፉን እያደረገ ይገኛል። ይህንኑ ተከትሎ ማህበሩ የማህበራዊ ድጋፍ ጥሪ አቅርቧል። እኛም ወደ አስቸኳይ ጊዜ እርዳታና የመልሶ ማቋቋም ቢሮ በመሄድ የምዕመናኑ ተሳትፎ በተመለከተ ጠየቅን። በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊና የአስቸኳይ ጊዜ እርዳታ ኮሚቴ ጸሐፊ የሆኑት ዲያቆን ንጉሴ ባለው ጊዜ እንደገለጹልን ምዕመናኑ የድጋፍ ጥሪውን ተቀብለው እየተሳተፉ ቢሆንም የፋይናንስ ተቋማት ግን እየተሳተፉ አይደለም ሲሉ ተናግሯል። ምዕመናን እየተሳተፉ ነው ያሉ፣ ግን አሁንም በቂ አይደለም። ሁለተኛ ለምሳሌ ባንኮች፣ የፋይናንስ ተቋማት፣ የአክሲዮን ማህበራት፣ ማይክሮ ፋይናንሶች ህዝቡን ተጠቅመው ቢዝነስ የሚሰሩ ህዝቡ ሲኖር ነው ቢዝነስ የምትሰራው። ግን ያንን ሁልጊዜም ጥሪ የምናቀርብላቸው የንግድ ተቋማት፣ ማህበራት በበቂ ሁኔታ መሳተፍ አለ። በተለይ የኢኮኖሚ ተቋማት፣ እነዚህ ስራቸው ንግድ ቢዝነስ የሆኑ ማለት ነው፣ በዚህ ዘርፍ በኢኮኖሚው ላይ የሚሰሩ እሱ ብቻ አይደለም። ይህን ልጆች ምግባረ በዚህ በማህበራዊ አገልግሎትና ሰብአዊ ድጋፍ በመስጠት የሚታወቁ የማህበራዊ አገልግሎት ሰጪ ተቋማት በቂ ተሳትፎ እያደረጉ አይደለም። በውጭ ለሚኖሩ ምዕመናን የጎፈንድሚ አካውንትና ሌሎችም አማራጮች መፈጠራቸውን ያስረዱት ዲያቆን ንጉሴ በሀገር ውስጥ የሚገኙ ምዕመናንም በተከፈቱ የባንክ አካውንቶችና በአካል በመምጣት እርዳታውን ማድረግ የሚችሉበት ሁኔታ መመቻቸቱን አክሏል። በገንዘብ መደገፍ ይችላል። አካውንቶች አሉ፣ ንግድ ባንክ፣ አቢሲኒያ፣ ሌሎችም ባንኮች አሉ፣ በሱ መደገፍ ይቻላል። ሌላው ጉዳይ ግን ብርድ ልብስ፣ አንሶላ፣ ፍራሽ አለ በአይነት እዚህ ቅድስት ማርያም ማህበረ ቅዱሳን ህንፃ መምጣት ይቻላል። ሌላው የምግብ ነው። የምግብ አይነት መኮሮኒ፣ ፓስታ፣ ሩዝ፣ ዘይት እኒ የማይበላሹና በቀላሉ ልናደርሳቸው የምንችል እነሱንም እየተቀበልን ያሉ ቅድም እንዳልኩት በወረዳ ማዕከላት ጽህፈት ቤትም እዚሁም መስጠት ይቻላል። ማህበሩ የተለያዩ ስራዎችን ለመስራት ሲነሳ አባላቱና በጎ አድራጊ ምዕመናኑ ተስፋ በማድረግ ነው ያሉት የአስቸኳይ ጊዜ ኮሚቴ ጸሐፊው፣ የድጋፍ ጥሪውን ተከትሎ ምዕመናን የተለመደ ትብብራቸውን እንዲያደርጉልን እንጠይቃለን ሲሉ መልእክታቸውን አስተላልፏል። ያው እንግዲህ ሁልጊዜ ማህበረ ቅዱሳን ስራውን ለብቻው ሰርቶ አያውቅም። ያው የማህበረ ቅዱሳን የአገልግሎት ጉልበቱ አቅሙ አባላቱና ምዕመናን ናቸው። ገዳማት ላይ ስራ ሲሰራ፣ ስብከተ ወንጌል ላይ ስራ ሲሰራ፣ እንዲህ አይነት ማህበራዊ አገልግሎቶችንም ስራ ሲሰራ ምዕመናንን እና ሌሎች በጎ አድራጊ አካላትን አስተባብሮ ነው። ስለዚህ ሁልጊዜም ጥሪ ስናደርግ የተለመደ ትብብራቸው እንዲያደርጉልን እንጠይቃለን። በማህበረ ቅዱሳን የባህር ዳር ማዕከል ከዋግምራና ሰሜን ወሎ ተፈናቅለው በዘንዘልማ ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች የማዕድ ማጋራት መርሃ ግብር አከናወነ። መርሃ ግብሩ በባህር ዳር ሀገረ ስብከት መሪነት የተካሄደ ሲሆን ተፈናቃዮችም በመርሃ ግብሩ ደስ መሰኘታቸውን ተናግረዋል። መረጃውን ያደረሰን የባህር ዳር ማዕከል ሚዲያ አገልግሎት ክፍል ነው። አሸናፊ ቢሻው እንደሚከተለው ያቀርበዋል። በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት በርካታ ንጹሐን ወገኖቻችን ከዋግምራና ከሰሜን ወሎ ተፈናቅለው ከተጠለሉባቸው ስፍራዎች መካከል የዘንዘልማ ጊዜያዊ መጠለያ ጣቢያ አንዱ ነው። በዚህ ቦታ ለሚገኙ ተፈናቃዮች በማህበረ ቅዱሳን የባህር ዳር ማዕከል በባህር ዳር ሀገረ ስብከት አሳሳቢነት ባሳለፍነው ሳምንት መስከረም 21 ቀን 2014 ዓመተ ምህረት የማዕድ ማጋራት መርሃ ግብር አከናውኗል። በዕለቱም ትምህርተ ወንጌል የተሰጠ ሲሆን የባህር ዳር ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ አቶ ደረጃ በጀን ጨምሮ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ቀሲስ ኤፍሬም ሙሉ ዓለምና ሊቃውንተ ቤተ ክርስቲያን ተገኝተዋል።
ለተፈናቃዮች የባህር ዳርና የዘንዘልማ ከተማ ህዝብ ከሚያደርግላቸው ድጋፍ ውጪ በመደበኛነት ድጋፍ እንደማያገኙ በአካል ተገኝተን ባደረግነው የማጣራት ስራ በማረጋገጣችን በፍጥነት መርሃ ግብሩን ልናከናውን ችለናል በማለት የተናገሩት የባህር ዳር ማዕከል ምክትል ሰብሳቢ አቶ የሽጥላ ኃይሉ ናቸው። ምክትል ሰብሳቢው አክለውም የማድ ማጋራት መርሃ ግብሩን ለማከናወን በማዕከሉ ስር የሚገኙ ወረዳ ማዕከላትና ግቢ ጉባኤያት ተሳትፈዋል በማለት ገልጸዋል። እንግዲህ በመርሃ ግብሩም ባሰብነው መሰረት እንዲሳካ ያደረግነው በርካታ አስተባባሪዎችን ይዘን መጣን። በትክክል ያመጣነው ማዕድ ለእያንዳንዱ ተፈናቃይ እንዲደርስ በማድረግ ረገድ እንዲሰራ ተደርጓል ማለት ነው። በእያንዳንዱ ብሎክ፣ በእያንዳንዱ ስራ በዚህ አግባብ እየተሰራ ይገኛል። ይህም በጣም ጥሩ ነው። ተፈናቃዮችም በማህበረ ቅዱሳን የባህር ዳር ማዕከል የት ወደቃችሁ ብሎ ስለጠየቀንና ማዕድ ስላጋራን ደስታ ተሰምቶናል ሲሉ ተናግረዋል። ምን ጠሟችሁ ተብለን፣ ምን በላችሁ አልበላችሁም ተብለን አብልተውን የሄዱት እና ትምህርት ተሰጥቶን በቃ ስለዚህ እግዚአብሔር ይስጥልን ነው የምለው። በቃ በጣም ደስ ብሎኛል በራሴ በኩል ማለት ነው። እስኪ ልጆችን ለራሱ ይዤ ሂጄ ነው። አራት ልጆች አሉኝ እህቶች ወንድሞች ጋር ዘጠኝ ሆነን የወጣ ነው ከኛ ቤተሰብ እንኳን ማለት ነው። እዛ ሄደን አዳምጠና በቃ ደስ የሚል ነገር ነው። የባህር ዳር ህዝብ ያደረገው በጣም እግዚአብሔር ይስጥልን። ካደረጉት በላይ እግዚአብሔር ከፍ አድርጎ ይስጣቸው፣ ሀብታቸውን ይጨምርላቸው። ከዛ ውጪ አምሳ አለቃም እድሜውን ያራዝምልኝ፣ እድሜውን ከፍ ያደርግልኝ። እናንተም ያደረጋችሁት ነገር በጣም ጥሩ ነገር ነውና ነገም ነገ ወዲያ ለእናንተ መልካም ነገር እግዚአብሔር ያድርግላችሁ። በዕለቱ የተገኙት የባህር ዳር ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ደረጃ በጄ በባህር ዳር ሀገረ ስብከት አሳሳቢነት በማህበረ ቅዱሳን የባህር ዳር ማዕከል ላከናወነው የማዕድ ማጋራት መርሃ ግብር ልባዊ ምስጋናቸውን ያቀረቡ ሲሆን ይህ ተግባር ለሌሎችም አካላት መልካም ተሞክሮ ነው በማለት ተናግረዋል። አካባቢያችሁን ለቃችሁ ከቀያችሁ ርቃችሁ እዚህ በመምጣታችሁ እንዳትንገላቱ፣ እንዳትራቡ፣ እንዳትጠሙ አስባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከትና የማህበረ ቅዱሳን አይዟችሁ ከጎናችሁ ነን ብለው ምሳ ግብዣ ስላዘጋጁ በእናንተ ስም እነሱን ላመሰግን እፈልጋለሁና አንድ ጊዜ አመስግኑልኝ። መረዳዳት የኢትዮጵያውያን ባህል ነው። ጠላቶቻችን በስተው በዚህም በዛም ቢገፉንም በየደረስንበት ግን የሚደግፈን አይዟቸው የሚለን ወገን አላጣንም። የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ቀሲስ ኤፍሬም ሙሉ አለም የባህር ዳር ማዕከል አባላት ያከናወኑት ተግባር ለቤተ ክርስቲያን ልጅነታቸው አንዱ መገለጫ ነው በማለት ገልጸዋል። የተራቡትን የተጠሙትን በእግዚአብሔር ስም ማጠጣት ማብላት ዋጋ የሚያሰጥ መሆኑን የተረዳው የባህር ዳር ማዕከል ማህበረ ቅዱሳን ዛሬ ያለውን አቅሙ የሚፈቅደውን ወጪ አድርጎ ለእነዚህ ወገኖቻችን መስጠት፣ ማብላት፣ ማጠጣት ለሌሎችም አርአያነት ምሳሌነት ሆኖ ሌሎችን ምዕመናን በዚህ ግብር ሂዱ፣ በዚህ ተጓዙ፣ ይህን አድርጉ ብሎ ትምህርት ነው ያስተማሩ። በተያያዘ ዜና ከምግብና ከአልባሳት ድጋፍ በተጨማሪ የስነ ልቦና ድጋፍ እንደሚያስፈልጋቸው ከዋግምራና ሰሜን ወሎ ተፈናቅለው በዘንዘልማ ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች ተናገሩ። ለዝርዝሩ አሸናፊ ቢሻው። ከዋግምራና ከሰሜን ወሎ የተፈናቀሉ በርካታ ወገኖቻችን በአሁኑ ሰዓት በዘንዘልማ ጊዜያዊ መጠለያ ጣቢያ ተጠልለው ይገኛሉ። በማህበረ ቅዱሳን የባህር ዳር ማዕከልም ለእነዚህ ወገኖቻችን የማዕድ ማጋራት መርሃ ግብር ያከናወነ ሲሆን በተፈናቀልንበት ወቅት ጦርነቱ ያደረሰውን ጉዳት በአይናችን በማየታችንና አሁን ካለንበት ሁኔታ አንጻር ከምግብ በተጨማሪ የስነ ልቦና ድጋፍም ያስፈልገናል ሲሉ ተፈናቃዮች ተናግረዋል። ሰው ትንሽ ፍኝ በልቶ ኗል ማደር ይችላል። መብል አይደለም እዚህ ጋ በቃ የሰው ቃላት በቃ አይዟችሁ ብትሉ ለራሱ በቂያችን ነው እና ለኦርቶዶክስ እምነት ተከታይም ሆን ለባለሀብት ማስተላልፈው መልእክት ሌላ በቃ አይዟችሁ በሉን። ገባ አይደለም ይሁን በቃ ለኛ ትንሽ ትርኢት ነው የሚያስፈልገን። ምክንያቱም ጭንቅላታችን እየተጎዳ ነው የመጣው፣ ብዙ ነገር እያየን ነው የመጣን። ብዙ እህቶቻችን፣ ብዙ ወንድሞቻችን መንገድ ላይ ቀርተዋል። እኔ እዚህ ጋር መብላት መጠጣት ሄድ አይደለም እኔ እያሰብክ ያለሁት ጫካ ላይ ገብተው የቀሩ እህት ወንድሞች አሉ። ማለት መወለድ ቋንቋ ነው። ብዙ ይቀራሉ። የሰው ልጅ
ሁሉም በጸሎት እንዲረዳን ነው እንፈልገው ያሉ አባቶቻችን አሁን ዛሬ መጥቶ ትምርት እየሰጡትን አብረ ቅዱሳንች እየሰጡትን ትምርት በጣም ደስተኛ ነኝ። እነሱም ደግሞ ከጎናችሁ ሆነው ቢያንስ አገራችን ነጻነት ተምተውታ በጸሎት ቢረዱን እላለሁ። እኔም ለዛ ማስተው በማህበረ ቅዱሳን የባህር ዳር ማዕከል ምክትል ሰብሳቢ አቶ የሽጥለ ኃይሉ በበኩላቸው ተፈናቃዮች ወደ ቀያቸው እስኪመለሱ ድረስ በተናጠል ሳይሆን በጋራ ተባብረን ሁለንተናዊ ድጋፍ ልናደርግላቸው ይገባል ሲሉ ገልጸዋል። የሃይማኖት፣ የዘር፣ የቋንቋ፣ የፖለቲካ አመለካከት ሳይለየው ሁሉም ህብረተሰብ እኒን የተፈናቀሉ ወገኖች ወደ አካባቢያቸው ተመልሰው ራሳቸውን እስኪችሉ ድረስ ጠንካራ ስራ መሰራት አለበት። ይህን የሚያስተባብሩ አካላት ደግሞ በተለይ ደግሞ ለእርዳታው አመች በሆነ ሁኔታ ማዘጋጀትና እርዳታ የሚቀበሉበት መንገድ አግባብ ደግሞ በተገቢ ሁኔታ እንዲሆን ማመቻቸት አለባቸው ሚል እምነት አለን። የባህር ዳር ማዕከል ለተፈናቃዮች የማዕድ ማጋራት መርሃ ግብር ባከናወነበት ዕለት የተገኙት በባህር ዳር ሀገረ ስብከት የደብረ ሰላም ባለ እግዚአብሔር ቤተ ክርስቲያን ዋና አስተዳዳሪ መላከ ሰላም ቀሲስ ባህሩ ሙሉ ዓለም ያለንበት ጊዜ ለቤተ ክርስቲያንም ሆነ ለሀገር ከባድ የፈተና ወቅት በመሆኑ ተግተን ልንጸልይና በአንድነት ልንቆም ይገባል ሲሉ አሳስበዋል። ካህናቱ ማይጠን ታጥነው ለእግዚአብሔር ምስራት ያቀርቡ ነበሩ። አገልጋይ ካህናት ተፈናቅለው ተሰደው በመጠለያ ቦታ ነው ያሉ። ቤተ ክርስቲያን የተዘጋበት ጊዜ ነው ያለ። እርጅግ እንደዚህ ጊዜ ደግሞ የከፋ የለም እና ሁላችን በዚህ ጊዜ የምንችለውን ያህል ተረዳርተን ይህ ዘመን አልፎ በተለይ 2013 እጅግ የከፋ በጣም አስቸጋሪ ዘመን ላይ ነው ያለፍነው። አሁን ደግሞ 2014 የተቀበልነው ዘመን የሰላም፣ የፍቅር፣ የበረከት ዘመን ሆኖልን ሁላችን በምንችለው ተረዳርተን ዘመኑን ማለፍ እንድንችል ነው የማሳስበው። በሰሜን ወሎ ሀገረ ስብከት ደብረ ዘቢት ከተማ አካባቢ የሚገኘው መድኃኔዓለም ቤተ ክርስቲያን በጦርነቱ ምክንያት አገልግሎት ለመስጠት ተቸግረናል ሲሉ የቤተ ክርስቲያኑ ሰበካ ጉባኤ ኃላፊ ተናገሩ። አየለ ስራኒ ከሰበካ ጉባኤ ኃላፊው ጋር የስልክ ቆይታ አድርጓል፣ እንደሚከተለው ያቀርበዋል። በሰሜኑ የሀገራችን ክፍል እየተደረገ ያለውን ጦርነት ተከትሎ በርካታ ጉዳቶች እየደረሱ ይገኛሉ። መረጃዎች እንደሚያመላክቱት የምዕመናን በጅምላ መጨፍጨፍና ስደት እንደዚሁም የአብያተ ክርስቲያናትና የመሰረተ ልማት ውድመት ከደረሱ ጉዳቶች መካከል በጉልህ ይጠቀሳሉ። ከዚህ ጋር በተያያዘ በሰሜን ወሎ ሀገረ ስብከት በደብረ ዘቢጥ ከተማ ውቄት ወረዳ የሚገኙ የመድኃኔዓለምና የኪዳነ ምሕረት ቤተ ክርስቲያን የጥቃቱ ሰለባ መሆናቸውን የደብራቱ የሰበካ ጉባኤ ኃላፊ መምህር ፍሬው አባቡ ተናግሯል። በሰሜን ወሎ ዞን በመቄት ወረዳ በ015 ቀበሌ ደብረ ዘቢጥ ከተማ የደብረ ገነት ኪዳነ ምሕረትና የፈረንጅ ታምዙ መድኃኔዓለም ያው ከቦታቸው ከከተማዋ መውጫ ወደ ደሴ መውጫ ላይ ኪዳነ ምሕረትናት ወደ ጎንደር መውጫ ላይ መድኃኔዓለም ነው። መድኃኔዓለም አዲስ የተሰራ ገና በ2013 ነው የገባው። ያው ምርቃኑ እንኳ ገና አልተካሄደም፣ ግን አሁን አገልግሎት እየሰጠ ቆይተዋል። ከኪዳነ ምሕረት በይበልጥ ጉዳት የደረሰበት አሁን እሱ ላይ ነው። ተራራ ላይ እና ስለነበረ እና ከከተማውም ደግሞ ወጣ ያለ አፋፍ ገደል አካባቢ ስለነበረ እሱ አሁን በጣም ጉዳት ደርሶበታል። በጦርነት ምክንያት ነው። ያው ጦርነቱ የእርስ በርስ ጦርነት ያው እንድንት እንዳለ ይታወቃል። እኛም ያው ከዚው ስለነበር ነው አይተነዋል። በጦርነቱ ምክንያት ከባድ መሳሪያ ሞርተር የሚባል ከባድ መሳሪያ ከጋይንት ተወርሮ የመጣው መሳሪያ ነው ያረፈበት። አገልግሎት የለውም። እቃ ቤት ብለን አሁን ለለደጀ ስራ የምንጠቀምበት አዲስ የተሰራለት ሁሉ ቆርቆሮ ተመቷል። ቤተልሔሙም ተመቷል። ሶስቱ ሁሉ ግብር ቤት፣ ቤተልሔም፣ እቃ ቤት ያው ደጀ ሰላም ነው ያሟላ ነው። እነሱ ሁሉ በሙሉ አጠቃላይ ተመትተዋል። ከዚህ ያሉ ጥቅም የሚሰጥ አንድም የለም። በአሁኑ ሰዓት ተግዳሮት የሆነብን ጉዳይ ቤተ ክርስቲያኑ በከባድ መሳሪያ መመታቱ ነው ያሉት የሰበካ ጉባኤ ኃላፊው አገልግሎት ማድረስ ያልቻልንበት ሁኔታ ተፈጥሯል ሲሉም አክሏል። አጠቃላይ አሁን አገልግሎት ለመስጠት አላመቸና ያለው ጉዳትና ያው የመድኃኔዓለም ያለውን ዋና ዋና ንብረትና እስከ ጽላቱ ድረስ ያለውን አሲስተን ኪዳነ ምሕረት አድርገን ነበር እየጠበቅን የነበረው። ኬንዳል ብሰነ ፀሐይና ዝናብ ያው ፍሳሽ የሚያስገባውን ኬንዳል ብሰን አገልግሎቱን ለመቀጠል ምኞት አለኝ። ለዕለታዊ ያልሆነ በስተቀር የወደፊት ቤተክርስቲያኑ ግን አጠቃላይ እንትን ካላለ ካልተሰራ ያው እንትን የለውም። በጦርነቱ ምክንያት የወደመው ቤተ ክርስቲያን ወደ ነበረበት አገልግሎት ለመመለስ በሚደረገው ጥረት የሁሉም ባለድርሻ አካላት አፋጣኝ ምላሽ ያስፈልጋል ሲሉም መምህር ፍሬው መልእክታቸውን አስተላልፈዋል። በዚህ ጦርነት ምክንያት የተጎዳውን እንትን አስመልክቶ
ያው እንዲቀረጽልን ነው እኔ ዋና መስክ ያለው እንዲተላለፍልንና ያ ባለው በጎ አድራጎትም ሆነ እንደገና በመንግስት አካልም ሆነ ሲታይ እርዳታ እንዲያገኝና ቤተክርስቲያኑ ያው እንደነበር ሆኖ እንዲገነባልን ነው እኔ ማመለክተው። የመናገሻ አምባ ማርያምና የጋራው መድኃኔዓለም አንድነት ገዳም በአብነት ትምህርት ያሰለጠናቸውን ደቀ መዛሙርት አስመረቀ። ገዳሙ አሁንም በተለያዩ የአብነት ትምህርቶች ከ1000 በላይ ተማሪዎችን እያስተማረ ይገኛል። ባልደረባችን ብርቱካን መንገሻ በቦታው ተገኝታ ያጠናቀረችውን ዘገባ ኤልሳቤት ቤተ እንደሚከተለው ታቀርባለች። በኢዛናና ሳይዛና ስሮ መንግስት በ4ኛው መቶ ክፍለ ዘመን እንደተመሰረተ ይነገርለታል። የመናገሻ አምባ ማርያምና የጋራው መድኃኔዓለም አንድነት ገዳም ገዳሙ ከተመሰረተ ጀምሮ በርካታ የቤተክርስቲያን ሊቃውንት አባቶችን በማፍራት ረገድ ጉልህ ሚና አለው። ይህንኑ አሻራውን ከዘመን ዘመን አሻግሮ ዛሬም በአብነት ትምህርት ደቀ መዛሙርትን እያፈራ ይገኛል። ለአብነት ያህል ባሳለፍነው ሳምንት በብሉይ ኪዳን በአዲስ ኪዳን የመጽሐፍት መምህርነትና በቅዳሴ መምህርነት ያስተማራቸውን 10 ደቀ መዛሙርት አስመርቋል። በምረቃ ስነ ስርዓቱ የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ የሀገረ ስብከቱ ሰራተኞች፣ ካህናት አባቶች፣ ዲያቆናትና ምእመናን ተገኝተዋል። በሀገሪቱ አንዳንድ አካባቢዎች አብያተ ክርስቲያናት ተዘግተው አገልግሎት በማቋረጣቸው ኦርቶዶክሳውያን ወደ ሌላ እምነት ሲፈልሱ ይስተዋላል። ይህንን ችግር ከመቅረፍ አንጻር ብዙ ይጠበቅባቸዋል ሲሉ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል በምረቃ ስነ ስርዓቱ ላይ መልእክት አስተላልፈዋል። የተዘጉ አብያተ ክርስቲያናትን እየከፈታችሁ ያወቃችሁትን እያሳወቃችሁ የተማራችሁትን እያስተማራችሁ እስከ መጨረሻው ከሃይማኖት የወጡትን ወደ ሃይማኖት እየመለሳችሁ ከገቢረ ኃጢአት ወደ ገቢረ ጽድቅ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ምእመናንን እየመለሳችሁ እየጠበቃችሁ በሃይማኖታችሁ ጸንታችሁ እንድታጸኑ እግዚአብሔር ይርዳችሁ። ተመራቂ ተማሪዎች በበኩላቸው የቤተ ክርስቲያኗ አገልግሎት እንዳይቋረጥ የተጣለባቸውን ኃላፊነት በአግባቡ እንደሚወጡ ለጣቢያችን ተናግረዋል። ያው እንግዲህ ስንማርም አንግበን ዘነው የምንጓዝ ሀሳብ አለ። ማለት ተምሮ የነገዋን ቤተ ክርስቲያን ተተኪ ሆኖ በአባቶች እግር ተተክቶ ህዝብን ማገልገል፣ ቤተ ክርስቲያን ማገልገል፣ ያው ቤተ ክርስቲያን ማለት ህዝብ ማለት ስለሆነ ነው። እንደገና ደግሞ እያንዳንዱም ሰው ቤተ ክርስቲያን ስለሆነ ቤተ ክርስቲያን ማለት ሶስት ትርጉም ነው ያለው። ያንዳንዱ ሰው ራሳችን እናገለግላለን። ምክንያቱም ሰው ራሱ መጀመሪያ ህይወታዊ መንፈሳዊ መሆን አለበት። ከዛ በኋላ ህዝብ እናገለግላለን፣ ቤተክርስቲያን እናገለግላለን። በአባቶ ይሄ እስካሁን ድረስ ባቆዩና አባቶች ይህን ጠብቃ ስርዓቷን ትውፊቷን ጠብቃ እንድትጓዝ ለማድረግ ነው እንግዲህ እኛ ትግላችን። እግዚአብሔር ጋር ሆነን ይህን ለማስቀጠል ነው ስንማርም ዘነው የመጣ ነው ሀሳብ ነው። አሁንም ቢሆን እናስቀጥለው ይሄን ነው እንግዲህ። በአሁኑ ሰዓት የመናገሻ አምባ ማርያምና የጋራው መድኃኔዓለም አንድነት ገዳም ከ1000 በላይ የአብነት ተማሪዎችን በማስተማር ላይ እንደሚገኝ ከገዳሙ አበምኔት ቆሞስ አባ ሞገስ ኃይለማርያም ያገኘነው መረጃ ይጠቁማል። ነገር ግን በሀገሪቱ የኮሮና ቫይረስ መከሰቱን ተከትሎ በገዳሙ ላይ ከፍተኛ የምግብ ችግር እንዳጋጠመው ይናገራሉ። በአሁኑ ሰዓት እንደውም በጣም ከአራቱ ማዕዘን እየፈለሱ እየመጡ ነው። ነገር ግን በተለይ ከዚህ ከኦሮሚያ ክልል የሚመጡ ተማሪዎች ስንመልሳቸው አንዳንዶቹም ወደ ሌላ እምነት እየገቡብን ስለሆነ ግዴታ ያው አንዳንዶቹን ለማቆየት ብቻ ብለን እየተቀበል የኑሮ ሁኔታ ውድነት ስለመጣብን የተማሪዎቹን ብዛት ስለበዙብን በቀን አንድ እንጀራ ብቻ ደረቅ እንጀራ ይሰጣቸዋል። ደቀ መዛሙርቱ ነገን ተስፋን በማድረግ የቅድስት ቤተክርስቲያን አገልግሎት ከትውልድ ትውልድ እንዲሻገር በምግብና አልባሳት እጥረት ውስጥ ሆነው እየተማሩ እንደሚገኙ የሚያነሱት አበምኔቱ ኦርቶዶክሳውያን አሁንም የእርዳታ እጃቸውን ይዘርጉልን ሲሉ አጽንኦት ሰጥተው ይናገራሉ። እነኚህ ተማሪዎች ትምህርታቸውን እንዲቀጥሉ፣ እነኚህ ተማሪዎች በረሃብ ምክንያት እንዳይሰደዱ ማድረግ ይቻላልና ስለዚህ በመድኃኔዓለም ስም ጥሪያችን እናስተላልፋለን። ወላጆች ለልጆቻቸው የአስኳላ ትምህርት የሚሰጡትን ትኩረት ለአብነት ትምህርት መስጠት እንደሚገባቸው ተገለጸ። ይህ የተገለጸው ባሳለፍነው ሳምንት በአዲስ አበባ ሀገረ ስብከት አያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት ቤተ ክርስቲያን የአጸደ ትጉሃን ሰንበት ትምህርት ቤት በክረምት ወራት በአብነት ትምህርት ያሰለጠናቸውን ደቀ መዛሙርት ባስመረቀበት ወቅት ነው። የዚህ ዜና ዝርዝር እንደሚከተለው ይቀርባል። በሀገራችን ኢትዮጵያ ዘመናዊ ትምህርት ተጀመረ ተብሎ ከሚነገርበት ከ1900 ዓ.ም በፊት ቅድስት ኦርቶዶክሳዊት ቤተክርስቲያናችን የፊደል ገበታን ዘርግታ እያስተማረች ሊቃውንትና ጠበብትን ለሀገር ታበረክት እንደነበር
የታሪክ መዛግብት ይናገራሉ። እነዚህ የሊቃውንትና የጠቢባን መፍለቂያ ደግሞ የአብነት ትምህርት ቤቶች ናቸው። አሁን ካለንበት 2 ወይም 3 አስርት ዓመታትን ወደ ኋላ ተመልሰን የሀገራችንን የትምህርት ስርዓት ስንቃኝ የምናገኘው የአብነት ትምህርት ቤቶችን ታሪክ ነው። ይህንን ቀደምት ስርዓተ ትምህርት መሰረት በማድረግ የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት ቤተክርስቲያን አጸደ ትጉሃን ሰንበት ትምህርት ቤት በክረምት ወራት የአብነት ትምህርት ሲከታተሉ የነበሩትን ተማሪዎች ባሳለፍነው ሳምንት መስከረም 23 ቀን 2014 ዓ.ም ተመረተ አስመርቋል። ክረምት ኮርስ የወሰዱ ናቸው ውዳሴ ማርያም እስከ ዕለተ ሐሙስ የደረሱ የዘለቁ ተማሪዎች ሽልማት ነው የምንሰጠው። እነዚህም አንደኛ በረከት በትረወርቅ አንቀጸ ብርሃን፣ በረከት በትረወርቅ፣ በረከት በትረወርቅ ወደዚህና፣ ሁለተኛ ህሩይ በትረወርቅ። አሬ ህሩይ በትረወርቅ ውዳሴ ማርያሙንም ዜማውንም እየሄደበት ነው። አመስግኑ የእግዚአብሔር ቤተሰቦች በደንብ አመስግኑ። ሶስተኛ እመቤት በጋሻው፣ ሶስተኛ እመቤት መጋሻው፣ እመቤት ጋሻው ሴት ነች። ሐሙስ ውዳሴ ማርያም ደርሳለች። በተማሪዎቹ የምርቃት መርሃ ግብር ላይ የደብሩ አስተዳዳሪ፣ የስብከተ ወንጌል ክፍል ኃላፊዎችና የተማሪ ወላጆች ተገኝተዋል። በክረምቱ የትምህርት ቆይታ ጊዜ የተማሪዎች አቀባበል ምን ይመስል ነበር ስንላቀረብ ነው ጥያቄ፣ መጋቢ ብሉይ መምህር አይነቱ ማሞ እንዲህ ሲሉ መልሰውልናል። ጥሩ አውቀዋል፣ ተለውጠዋል። ዜማ ዝማሚ እስከ ማቅረብ ድረስ የደረሱ ልጆችን አድርሰናል። ለደብረ ታቦር ለመስቀል ሳይቀር ጥሩ ፕሮግራም እንዲያደርጉ ያደረግ ነው። በዚህ በክረምት ወቅት ሰልጥነው ነው ማለት ነው። በአብዛኛው የማህበረሰባችን ክፍል ውስጥ የተለመደው ክረምት የተማሪዎች የረፍት ጊዜያቸው ስለሚሆን በቤታቸው ሆኖ በተለያዩ የመዝናኛና የጥናት መንገዶች ጊዜያቸውን እንዲያሳልፉ መፍቀድ ነው። ከዚህ በተለየ መልኩ ደግሞ አንዳንድ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤቶች በመላክ ከስጋዊ ጥበብ ባሻገር ጥበብ መንፈሳዊንም እንዲቀስሙ ያደርጋሉ። ከነዚህ ወላጆች መካከል አንዷ የሆኑት እናት በልጆቻቸው መንፈሳዊ ፍሬ ደስ መሰኘታቸውን አጋርተውናል። አሁን እነሱ ከኔ እኩል አብረው ግዕዝ ይናገራሉ። እነሱም አንቀጸ ብርሃን መልክአ ማርያምን ሁሉ ደርሰዋል። አንዳንዴ እኔ የሚነሳና የሚጣለውን ፊደል ስጥል እነሱ ይመልሱኛል። አንዳንዴ ቤቴም ቤተ ክርስቲያን የሚሆንበት ጊዜ አለ። ሲቀድሱ ስታያቸው ዝማሬውንም ምንም ሁሉ ሲሉ ወላጆች ልጆቻቸውን ወደ ቤተ ክርስቲያን በመላክ በሰንበት ትምህርት ቤቶች እንዲሳተፉ በማድረግና የቤተ ክርስቲያንን ትምህርት እንዲቀስሙ ማበረታታት አለባቸው ሲሉ መጋቤ ብሉይ መልእክታቸውን አስተላልፈዋል። መንፈሳዊ ጥበብ እንዲያውቁ ልጆቻቸውን ወደዚህ ቤተ ክርስቲያን እንዲመጡ ማድረግ አለባቸው። ግዕዝ እንዲያውቁ፣ ያሬዳዊ ዜማ እንዲያውቁ ማድረግ ይኖርባቸዋል። ይህ የአስተሳሰብ ጉድለት ነው። ዘመናዊ ብቻ እንዲማሩ፣ የዓለማዊ ኑሮ ብቻ ተደላሎላቸው እንዲኖሩ የሚያደርጉ አሉ። ይሄ ግን የኋላ ቀርነት ነው እና ማስተካከል ይኖርባቸዋል። በተያያዘ ዜና የአጸደ ትጉሃን ሰንበት ትምህርት ቤት ለመምህራን ለተማሪዎችና ለአካባቢው ምዕመናን ግልጋሎት የሚሰጥ መጽሐፍት ቤት ከፈተ። መጽሐፍ ቤቱ አገልግሎት መጀመሩ ይፋ በሆነበት ዕለትም በየአድባራቱ ያሉ የሰበካ ጉባኤ መዋቅሮች ለሰንበት ትምህርት ቤቶች እንቅስቃሴ ትኩረትና ድጋፍ መስጠት እንዳለባቸው ተገልጿል። የዚህ ዜና ዝርዝር እንደሚከተለው ይቀርባል። መጽሐፍት የተለያዩ ምስጢራትን በውስጣቸው ቢይዙም ከማህበረሰቡ የአኗኗር ልምድ የተነሳ ግን እምብዛም ሲነበቡ አይስተዋልም። አንብቦ ከማስቀመጥ በዘለለም በአንባቢዎች የሕይወት እንቅስቃሴ ላይ ለውጥ እንዲያመጡም እድል አልተሰጣቸውም። በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ወረዳ ቤተ ክህነት የሚገኘው የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት ቤተ ክርስቲያን የአጸደ ትጉሃን ሰንበት ትምህርት ቤት ይህንን ብሂል ለመቀየርና መጽሐፍት ከመነበብ በዘለለ በሰዎች ሕይወት ላይ ሰርጸው ለውጥ እንዲያመጡ ለማስቻል እያደረገ ያለውን እንቅስቃሴ በቦታው ተገኝተን ታዝበናል። ሰንበት ትምህርት ቤቱ ለተማሪዎች ለመምህራንና ለአካባቢው ነዋሪዎች ግልጋሎት የሚሰጥ ቤተ መጻሕፍት አደራጅቶ ለአገልግሎት ክፍት አድርጓል። በተለያዩ የአገልግሎት ክፍሎች ትብብር በወራት እንቅስቃሴ ይህንን መጽሐፍት ቤት ስራ ማስጀመር እንደተቻለ የደብሩ አስተዳዳሪ መላከ ብርሃን ህሩይ ሀብተ ማርያም ተናግረዋል። በምእመናን እርዳታ፣ በካህናት ጸሎት አስተባባሪነት፣ በደብሩ ሰበካ ጉባኤ አስተዳደር ጣምራ እንቅስቃሴ በአጭር ጊዜ ይኸው እንደምታዩት እንግዲህ ተሰርቶ ለዚህ ደርሷል። ሰንበት ትምህርት ቤቱ ቅርብ የሆነ የምስረታ ታሪክ ቢኖረውም ለሌሎች ሰንበት ትምህርት ቤቶች ምሳሌ የሚሆን ተግባር ፈጽሟል። በደብሩ ተማሪዎች ተሰባስበው የሚማሩበት የሰንበት ትምህርት ቤት አዳራሽ እንኳ ሳይኖር ቤተ መጻሕፍትን ለማደራጀት የታሰበበትን ምክንያት የሰንበት ትምህርት ቤቱ ሰብሳቢ ዲያቆን ሞገስ ፍቅሩ እንዲህ ሲሉ ገልጸውልናል። የነገን ትውልድ የምንቀርጽበት ትልቁ እንትን ቤተ መጻሕፍት ነው። ቤተ መጻሕፍት መኖሩ ብቻ በቂ ሳይሆን የሚያነብ ሰው ያስፈልጋል። ስለዚህ ያን ሰው ለመፍጠር ከዛሬ ጀምሮ ከሰዓት መርሃ ግብር አለን። እዛ ላይ ቅስቀሳ መርሃ ግብር እናደርጋለን። የደጋውን ትውልድ ዛሬ እንስራ ብለን ነው የተነሳ ነው። በተለያዩ አድባራት ላይ የአጸደ ትጉሃን ሰንበት ትምህርት ቤት ጅማሮ
እንደ ተመክሮ ሊወሰድ ይገባል ያሉት ደግሞ የደብሩ የቀድሞ አስተዳዳሪ መላከ ምህረት ዳዊት ስብሐት ናቸው። መሰረት ነው ይሄ መሰረት ነው። ለምን በመዋቅር በቃላ አዋዲው ተቀምጦ ይያለ የተደበቀው ነገር ወይንም በመጋረጃ የተጋረደው ነገር አግሉቶ ማሳየት ነው። አግሉቶ ወደ አውደ ምረት ወደ ከፍ ወደ አለ ቦታ ማሳየት ነው። ከዚህ ሲያዩ ልጆች ሌሎችም ሰንበት ትምህርት ቤቶቹ ምን ይፈጥራሉ? የመነቃቃት ይሄ መሪ ይሆናል ማለት ነው። ይሄ አራያ ይሆናል ማለት ነው። ይሄ ተምሳሌት ይሆናል ማለት ነው። መጻፍት ቤቱ አገልግሎት ቢጀምርም በሚያስፈልገው ልክ መጻፍት ስላልተሟሉበት ያከባቢው መመናንና በጎ ፈቃደኞች ሁሉ መጻፍት ማበረከት አለባቸው። ይህ ደግሞ በአንድ በኩል የሰንበት ትምህርት ቤቱን እንቅስቃሴ መደገፍ ሲሆን በሌላ በኩል ደግሞ መጪውን ትውልድ በእውቀት መገንባት ነው። በወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም የሚገኝ ንዋያተ ቅድሳት ማስቀመጫ ግምጃ ቤት ላይ የእሳት አደጋ ደረሰ። በአደጋው ከ800 ዓመት በላይ ያስቆጠረው የንዋያተ ቅድሳት ማስቀመጫ ግምጃ ቤት ከፍተኛ ጉዳት ሲደርስበት በውስጡ የሚገኙ ንብረቶችም ሙሉ በሙሉ ወድመዋል። ሄኖክ ደሴ። በወላይታ ሶዶ ሀገረ ስብከት የሚገኘው የወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ንዋያተ ቅድሳት ማስቀመጫ ግምጃ ቤት በእሳት አደጋ ምክንያት ከፍተኛ ጉዳት እንደደረሰበት ተገለጸ። በዚህም ከ40 በላይ የሚሆኑ ጥንታዊ መጻሕፍት ነገስታት ለገዳሙ በእጅ መንሻነት የሰጧቸው ልዩ ልዩ ስጦታዎችና የካህናት አልባሳት ሙሉ በሙሉና በከፊል ወድሟል። የገዳሙ ምክትል አስተዳዳሪ የሆኑት መልአከ ኃይል ብርሃኑ ቢታሉ የአደጋውን ሁኔታና መነሻ በስልክ እንዲህ ሲሉ አስረድተውናል። እንግዲህ አደጋው የተነሳው መስከረም 26 ቀን ከቤተ ክርስቲያኑ ጋር እኩል የተሰራ የድሮ እቃ ቤት ነበረ። እሱ ቤተክርስቲያን ቦታው ላይ ነው እንግዲህ እሳት የተነሳው። አንድ መናኝ እዛ ያድራሉ። እዛ ከሚያድሩበት ሻማ አብርቶ ሳያጠፉ ረስቶ በመውጣታቸው ነው። እና ያው እንግዲህ ሁሉም ንብረት የሚቀመጥበት ነው ቀደም ብሎ የተለመደ ቦታ ስለሆነ አልባሳት፣ የትኛውም የአዲሱ ቀደም ብሎ ያሉ አሮጌ አልባሳት ሁሉ ያሉት እዛው ቤት ውስጥ ነው። ለዘወትር አገልግሎት የወጡ የሰሞነኛ ካባ ብቻ ሲቀሩ ሌሎች ልብሰ ተክህኖ፣ መጎናጸፊያ፣ ገድላት፣ ድርሳናት፣ የትርጓሜ መጻሕፍት እንደዚህ ሁሉ ታምር፣ ሁሉም መጻሕፍትም ሆኖ መጎናጸፊያ፣ ምንጣፍ፣ አልባሳት ደግሞ እነዚህ ለቅዱስ ቁርባን የምንጠቀማቸው ሁሉም ነገር ምንም ሳይቀር ነው መቃጠል ይቻል። ምናልባትም አባታችን ይህ የእሳት አደጋን እንደው ለመቆጣጠር የተደረገ ጥረት በመንግስት የተደረገ ጥረት አለ? በእናንተስ በገዳሙ አካባቢ በምን አይነት ጥረት ነው የቆመው? የከተማው አደጋ መከላከል ደግሞ መኪና ይዞ ማዘጋጀው ወዲያው በአፋጣኝ መኪና ላከ። እሱም መኪና መጥቶ የአቅሙን እየተራዳ የወላይታ ሶዶ ዩኒቨርሲቲም የራሱን ደግሞ መኪና ይዞ ልኮ እንትን አደረገ። ከዚህም በተጨማሪ ግን የሶዶ ከተማ እስላምም ክርስቲያንም ሁሉም በሃይማኖት ልዩነት ሳይኖር ሁሉም ወጣት መጥቶ በጣም ተረባርቦ ነው እሳቱ ወደ ሌላ እንዳይዛመት እና እዛው እንዲቀር ያደረጉት። በጣም ትልቅ ስራ ነው የተሰራው። አስተዳዳሪው እንደገለጹት በአደጋው በታሪካዊነቱ ተጠቃሽ ነው እና በገዳሙ የሚገኘው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛ ፓትርያርክ የነበሩት የብፁዕ ወቅዱስ አቡነ ተክለ ሃይማኖት ማረፊያ ሙሉ ለሙሉ እንደወደመ ተናግረዋል። ይህ ዜና እስከተዘገበበት ሰዓት ድረስ በገንዘብ ግምት ያልወጣለ በርካታ ንብረት እንደወደመ የተናገሩት መልአከ ኃይል ብርሃኑ አያይዘው አደጋው ወደ ሌሎች የገዳሙ ስፍራ እንዳይዛመት ከፍተኛ ርብርብ ተደርጓል ሲሉ በዚህ ስራ ላይ ለተሳተፉ አካላት ምስጋና አቅርበዋል። መነኮሳት ሁሉ ገዳሙን ተጠግተው ያሉት፣ ሌሎችም በከተማ ያሉ የእስላም ወንድሞቻችን፣ እዚህ አሮጌ አራዳ በተለይ ያሉ መስጊድ ሰፈር ያሉ ወንድሞቻችን፣ ፕሮቴስታንት ሞተረኞች፣ በተለይ ሞተር አሽከርካሪዎች፣ እነዚህ ሁሉ ከተማውን ዞሮ ገዳሙ እየተቃጠለ ነው በማለት ብዙውን ቀስቅሶ ወደ ገዳም እንዲመጡ ያደረጉትን ሁሉ የከተማውን ፖሊስ፣ የዞን ፖሊሶች ሁሉ በጣም ነው የደከሙት። እዚህ ሁሉ ምስጋና የከፍ ያለ ነው። በገዳሙ ስም ምስጋና አቀርባል። በመጨረሻም በእሳት አደጋው የወደሙ የገዳሙ መገልገያዎችን መልሶ ለመተካት በመላው ዓለም የሚገኙ የቤተ ክርስቲያን ልጆች ሊያግዙን ይገባል ሲሉ አስተዳዳሪው መልእክታቸውን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ ቦታው የአቡነ ተክለ ሃይማኖት ታሪካዊ ቦታ ነው። 800 ዓመት ያስቆጠረና በጣም ተክልዬ ገቢረ ተአምራትን የሰሩበት ቦታ ነው። እንደመሆኑም መጠን ደግሞ አቅም ያላቸው የተዋሕዶ ልጆች፣ ሌሎችም በጎ ስራ መስራት የሚችሉ ሰዎች
ገዳሙን እንዲመለከቱና የጎደለውን ነገር እንዲያሟሉ ነው እንግዲህ የምማጸነው። የተከበራችሁ ተመልካቾቻችን፣ የዛሬ ዜና ተዋህዶ ጥንቅራችን ይህንን ይመስል ነበር። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ።